سلام دينا استلم ودي تملكاتو تشي انكوان دانا متاتشي هندي تناتشو سلام ناتشوي اني اللو كسابير مسكن سلام متاتشي قلبا نسكن اللو ساري بزي بار دنبر جان ويم دامو بارا بنا باتن جين اندو اندزيون بنجل زينيا دومو اقلان تيم بالوني شيمت تشالو مالتنا اندام تايد بطان كونجو يهونا የምግብ አይነት ነው ማንኛውም ሰው ሊመገበው የሚችል ለጃዋቂ ለምሳ እንደዚሁም በቃ ለምሳ በጣም ወሳኝና ተመራጭ የሆነ ምግብ ነው ሁላችሁንም ከልብ አመሰግናለሁ ማለትም ዛሬ ገና አዲስ የመጣችሁ ከሆናችሁ እንኳን ደህና መጣችሁ ሰብስክራይብ በማድረግ ቤተሰብ ሆኑ ወደ ቪዲዮው ንግባ በአክብሮት ጋብዛችኋለሁ እዚህ ጋር እንደምታዩት አንድ በተንጀይን ወይም ደሞ ደንበርጃን አለኝ ማለት ነው ይሄንን አንድ ቲማቲም እንደዚሁም አንድ ሽንኩርት አለ አብሬ የምጠቀመው ነው ስለዚህ ይሄንን ደንበርጃን ወይም ደሞ ተንጀይኑን እለጣዋለሁ ዘበርጎር እንዲል አድርጌ ሙሉ በሙሉ አለጣውም ያው ስትለጡት ይፈልጋችሁት መላጫ ተጠቅማችሁ እንደዚህ ዘጎርጎር እንዳለ ጥቁሩም እንዳለ እንዲሆን አድርጌ እለጣዋለሁ ማለት ነው ይሄ በተንጀይን ሁሉም ሰው ይወደዋል በተለያየ አሰራር አለው ዛሬ ነው ከስጋ ጋር ነው የመጣሁት ማለት ነው ጓደኞቼ ከዛ እንደዚህ በክብ መልኩ ከትፈዋለሁ በጣም ሳላሳሳ ሳላወፍርም በኩል መጠን እንዲሆንልኝ አድርጌ እንደዚህ ከከተፍኩት በኋላ እዚህ ጋር ጨውን ሰንሳለሁ ጨውን ነስንሽ በላይ ውስጥ አረጋለሁ ሳህኑ ላይ ከዛ ከላይ ጨውን ሰንስበታለሁ አሁንም ለእናንተ ስለማይታያችሁ ነው ይሄ ምንድነው በዘይት ስለምጠብሰው ዘይት እንዳይመጥብኝ ይረዳዋል ማለት ነው እንደዚሁም ቲማቲሙን ልክ እንደሱ ክብ አድርጌ ቆርጥለታለሁ ቲማቲሙን ቆርጬ ጨርሻለሁ አሁን እዚህ ጋር የጋለ ዘይት አለኝ እዚህ ጋለው ዘይት ላይ ይሄንን በድንጀይኑን አጠብሰዋለሁ ማለት ነው እንደዚህው ራሱ ይበላል በህብስ ማለት ነው በጣም ቆንጆ ነው እና ጣፋጭ ምግብ ነው በወጥም ይሰራልኝ ሀገር ያው እጅግ በጣም ቆንጆ የሆነ የምግብ አይነት ነው ደስ የሚል ሽንኩርቱንም እንደዛው አድርጌ ከትፌ ይሄው በዚህ መልኩ አስተጋጅቻለሁ ማለት ነው እስከሚበስልልኝ ያው እንግዲህ እንደዚህ ገለብጣለሁ ብዙ አላበዛም አያችሁ ዘይቴን አልመጠጠብኝም ምክንያቱም ጨው ስላረኩበት የተወሰነ አይመጥም እሱም አይጠቁርም ማለት ነው እንደዚህ ሲጠበስ ያው ያጣጣም ይሰጣዋል ቆንጆ ጣዕም የሆነ ወጥ ይወጣዋል ማለት ነው አሁን ይሄንን ከሁሉም ወገን ከበሰለልኝ አወጣዋለሁ ከፈለጋችሁ ወረቀት ላይ ማድረግ ትችላላችሁ ዘይት እንት እንዳይልባችሁ እኔ ግን ያው ጨውም ስላረኩበት ብዙም ዘይት አይጠጣም እንደምታዩት በዚህ በጉድጓዳ ሳህን አድርጌዋለሁ እዚህ ጋር ሽንኩርት የከተፍኩ ሽንኩርት አለ ቪዲዮ እንዳይረዝም በማለት ነው ይሄ ለስጋው ነው ለስጋ የሚሆነኝ ማለት ነው ሽንኩርቴ እንደዚህ ጠበስ ካለ በኋላ ስጋዬን ጨምራለሁ ከዛ ስጋው ከሽንኩርቱ ጋር በደንብ ድርቅ ብሎ ውሃው እስከሚጠፋ ድረስ ጠብሰዋለሁ ማለት ነው በደንብ ፍርፍር ብሎ ጥብስ እንዲልልኝ በደንብ አርጌ እንደምታዩት ጠብሰዋለሁ ከሽንኩርቱ ጋር ተዘይት ጋር ብቻ ማለት ነው ምንም ነገር ቅመም ሳልጨምር እንደዚህ በደንብ እጠብሳለሁ እሺ ስጋውን እንደዚህ አድርጌ ካቁላላሁት በኋላ
ተፈላጊ ወይ ደም የምጠቀማቸውን ቅመማ አይነቶች እጠቀም ጨምራለሁ ማለት ነው። የተሰወጨት ጥቁር ቅመም ወይ ብላክ ፔፐር ነው የጨመርኩት። ይሄን ደግሞ ካሞን ፓውደር ነው እና ትንሽዬ በርበሬ እንደዚሁም ሲኒመን ፓውደር። ይሄን ደግሞ በጣም የሚጣፍጥ ጣሙ የሚጣፍጥ ምን ነበር ስሙ የሚባለው ቅጠል ነው ኦርጋኖ። ይሄን ደግሞ ያው ነጭ ሽንኩርትና የተበረሸ ዝንጅብል ማለት ነው። አሁን ከቅመሙ ጋር ደግሞ እጠብሰዋለሁ። ደግሜ ጨው ገና ጨመርኩም ምክንያቱም እንዲበስል ስጋው ማለት ነው። እሺ ቤተሰቦቼ አሁን ጨውን ጨምራለሁ የሚያስፈልገኝን ያክል። እንግዲህ እንደምታዩት ምንም አይነት ውሃ የለውም። እንስጋው በደንብ ከጠበስኩት በኋላ ታቁላላውት በኋላ ያንን የጠበስኩትን በትንጀይን እናመጣለሁ ማለት ነው። ይሄው ደርድሬዋለሁ በትንሽዬ ክብ በሆነ ሳህን። ስትፈልጉ ላይ መስራት ፎረን ውስጥ መስራት ትችላላችሁ። እኔ በሁለቱም ነው የሰራሁት በሁለቱም ስለሚቻል። በዚህ ድስት እንግዲህ አድርጌ ጅብን ሞዘሬላ ካደረግኩ በኋላ ስጋውን አደርጋለሁ። ጅብን ሞዘሬላ ያው እንዲጣበቅ ያደርገዋል ማለት ነው። ለዛ ነው ከዛ ስጋውን አደርግበታለሁ ማለት ነው። ያው ስጋው ወደዛና ወደዚህ ብታረጉ ሶስ ብታደርጉም ወደዛና ወደዚህ አይበተንም፣ እላው ላይ እንዲቀመጥ ይረዳዋል፣ ጣም ይሰጠዋል ማለት ነው። ሁሉም ላይ እንደምታዩት ስጋውን ደረድራለሁ። ከዛ ስርስር ላይ ደግሞ ማድረግ እንችላለን። ስጋው ትርፍ ስለሆነ በስር በስሩ ላይ እንዲደግፈውም ይሆናል ማለት ነው። ላዩ ላይ በቂም ካደረግን ከጎንና ከጎንም ደግሞ ድጋፍ እንዲሆነው ማድረግ ይቻላል። አሁንም ደግሞ ትንሽ ትንሽ አደርግበታለሁ ማለት ነው። ቦታ ቦታውን ስለማቅ ትንሽ ትንሽ ይሄ አደርጋለሁ። ጅብን ሞዘሬላ ማለት ነው። ጅብን ሞዘሬላ ካደረግኩ በኋላ ሽንኩርት አለኝ። ያ ሽንኩርቴን አመጣለሁ። እሱን ያው የመሀል የመሀሉን አወጣለታለሁ። ስጋ ትርፍ ስላለኝ ስጋውን ለማድረግ ማለት ነው እንጂ እንደዛም ሆኖ ማድረግ ትችላላችሁ። ግን ስጋ ለመጨመር ከፈለጋችሁ እንደዚህ የመሀል የመሀሏን ሽንኩርቱን ማውጣት ትችላላችሁ። አሁን እኔ እዚህ መሀል መሀሉ ላይ ደግሞ አስተካክለውና ስጋ ጨምርበታለሁ ስለሚችል ማለት ነው። መጨመሩ ግዴታ አይደለም በነገራችን ላይ እኔ አሁን ስለፈለግኩ ነው እናም ስላለኝ ነው እንጂ ባጨምሩበትም ከዚህ በላይ ችግር የለውም ማለት ነው። ከዛ አሁንም ትንሽ ጠብ ጠብ እናደርጋለን። ጅብን ሞዘሬላው በነገራችን ላይ በጣም በትንሹ ነው የምናደርገው፣ አናበዛም ማለት ነው። እንዲያጣብቅልን ያክል ነው። ይህን ካደረግኩ በኋላ ቲማቲሜን አምጥቼ የመጨረሻ ላይ ከላይ አደርገዋለሁ። በነገራችን ላይ በሚመቻችሁ መንገድ መስራት ትችላላችሁ። እኔ ግን እንደዚህ ነው የምሰራው፣ ያው የኔና ያካፈልኳችሁ። ደስ በሚላችሁ መንገድ መስራት ትችላላችሁ። በተለያየ መንገድ አለው ማለት ነው። ብዙ ዘዴዎች አሉት። ያው አንደኛውን ነው ይዤላችሁ የመጣሁት። ይህ ብዙ ጊዜ በልብነን በቤይሩት ሊባኖን የተለመደና እንደውም ተመራጭ የሆነ ምግብ ነው። በሌሎች ሀገሮችም እጅግ በጣም ተወዳጅ ነው ማለት ነው። እዛ በነበርኩበት ሰዓት እንደዚህ እንሰራ ነበረ እና በጣም የወዱት ነበረ አሰሪዎች ማለት ነው። አሁንም ጅብን ሞዘሬላ የመጨረሻ አደርጋለሁ። እንደምታዩት ይህን ይመስላል ሞላ። ከዚህ በኋላ ይህን እንደዚህ ከሰራን በኋላ ምንድን ነው የሚያስፈልገን? ከላዩ ላይ የሚደረግ ሶስ እንሰራለታለን ለሱ የሚሆን ማለት ነው። ጓደኞቼ አሁን ይሄ በቃ ጨርሷል። ጣጣውን የሚቀረው ሶስ ነው። እዚህ ጋር ትንሽዬ ዘይት አድርጌያለሁ። ብላክ ፔፐር አድርጋለሁ፣ ጨው፣ እንደዚሁም ደግሞ ካሞን ፓውደር ማለት ነው።
ያው አማስለዋለሁ። ሌላ ነገር ያው ብዙ ያስፈልገን ምክንያቱም ሁሉንም ግብአቶች ስጋው ላይ ስለተጠቀምኩ ማለት ነው። ቶማቶም የሚያስፈልገን ቶማቶን ፔስት ወይም ደግሞ ቶማቶን ሳልሳ እናደርጋለን። የሚበቃንን ያክል አላበዛውም። ከለሩ እንዲያመጣ ለከለሩ ያክል ነው የምጠቀመው ማለት ነው። ቤተሰቦቼ ስጋ ስለሆነ ማንኛውን የምንሰራውን ያክል ውሃ ጨምራለሁ። ትንሽ ተክተካልልኝ በኋላ ውሃ ጨምርበታለሁ። ያው ቲማቲም የበሰለ ቲማቲም ስለሆነ ስለማያስፈልገው ውሃ ጨምረን ደግሞ እናንተ ከትከዋለን ማለት ነው። ትንሽ ይሄ የጨመርኩት ቅጠል በጣም ሽታው ስለምወደው ነው። በነገራችን ላይ አረንጓዴው አሁን ይሄንን ሳልሳ ቀጭን ሳልሳ ነው። እዚህ ላይ በደንብ አስተካክልና በላው ላይ አደርግለታለሁ ማለት ነው። ቤተሰቦች እንደምታዩት ሁሉንም እንዲያዳርስልኝ አድርጌ አልሞላውም። ምናልባት ከዚህ ሰፋ ያለ ቃ ከሆነ ቃችሁ ከእንትኑ በላይ እንዲዘል እንዳታደርጉት። እርግጥ ጅብን ሞዘር ላይ አያይዘዋል፣ ወደትም አይከነበልባችሁም ማለት ነው። ግን እቃችሁ ሰፊ ከሆነ ደግሞ ሶስት ስታደርጉ ልክ በመጠኑ እኩል ማድረግ ትችላላችሁ። ሳይዘለው ሳያንሰውም ታረጉለታላችሁ ማለት ነው። ወደት መሄድ እንደዛው እንደሆነ ይበስልላችኋል። እንደምታዩት ይኸው ዛሬ ምሳ የሰራሁት እንግዲህ ይህን ይመስላል ማለት ነው ጓደኞቼ። አሁን ይህን ካደረግኩ በኋላ እየተንተከተከ ነው። ጋዝ ከታች ለኩሼለታለሁ ከጅኑና ትንሽ ይቆያል ማለት ነው። ከላይ ከቆየ በኋላ ይህንን ክዳኑን አንሳና ፎረን ውስጥ አስገባዋለሁ ማለት ነው። ቤተሰቦቼ ፎረን ውስጥ ከስር ይሆናል ይገባል፣ ይሄ ድስቱ ችግር የለውም ማለት ነው። ከዛ ከላይም ከታችም ከላይ ባለኩሱበትም ችግር የለውም ያው በጣም እንዳይቀላ እንዳያርጅ ብኑ ብዙ እሳት እንዳይጎዳው ማለት ነው። እሺ ከእንግዲህ ከ15 ደቂቃ በኋላ ደግሞ ይህንን ይመስላል። ያው ስጋውም የበሰለ ስለሆነ ብዙ አይወስድም። እንደዚሁም በትንሽኑ ሁሉም የበሰሉ ስለሆኑ ቲማቲም እና ሽንኩርት ነው። ያው ከ20 ደቂቃ ያልፉም ብቻ በ40 ደቂቃ ውስጥ ሁሉን ትጨርሳላችሁ። እዚህ ጋር ማባያው ነው። እኔ ሩዝ ሰርቻለሁ ግን ያው ቤተሰቦች ደግሞ በህብስ ከፈለጉ በህብስ ይመገባሉ። ሩዝ ከፈለጉ ሩዝ ሰርቻለሁ። እንደ አጋጣሚ በሚፈልጉት መንገድ መመገብ ይችላሉ ማለት ነው። እናንተም በምትወዱት እና በምትፈልጉት አይነት መንገድ መመገብ ትችላላችሁ ማለት ነው። ማባያ ማለት ነው። ቤተሰቦቼ እንደምታዩት ይሄንን ሰርቼ ጨርሻለሁ። እንደዚህ ፍጥቅጥቅ ያለ ሆኖልኛል ሩዙ ማለት ነው። አልቀረጽኩትም ግን ያው ቪዲዮ እንዳይረዝም በማለት ነው። ያው ሁሉም ሰው ያውቀዋል መቼም። እንደምታዩት ላይ አውጥቼ ከዛ ከፎረን አውጥቼ ይህን ይመስላል። በቃ አሁን ይሄ ይበቃዋል። ያው ለምግብነት ደርሷል ማለት ነው። ቤተሰቦቼ ሁላችሁንም ስለተከታተላችሁኝ እጅጉን ከልቤ ነው የማመሰግነው። አዳዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ነባር ቤተሰቦችም አይዞሽ በርቺ እያላችሁ የምታበረታቱኝንም እጅግ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ባላችሁበት ይጠብቅልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ጊዜ ደግሞ በአዲስ ቪዲዮ እና ለየት ባለ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው። አመሰግናለሁ ሁላችሁንም ከልቤ።